ከፍተኛ የሆነ የማህበራዊ ኢኮኖሚያዊ ስነልቦናዊ ችግር ያስከተለ ይገኛል። ብዙዎቹ ግን በቸልተኝነት ያዩታል፣ ይባልለታል፣ ይቃወሙታል፣ ይጸየፉታል። ግን ደግሞ በአደባባይ ወጥተው እንዲጠፋ በቁርጠኝነት ሲቃወሙት አይታይም። በዚህ መንገድ አስተያየት የሚሰጡ ሰዎች በብዛት ይታያሉ። የግብረ ሰዶማውያን እንቅስቃሴ በሀገራችን ምን ይመስላል? ከዚህ ጋር ተያይዞ የተለያዩ ጥያቄዎችን፣ የተለያዩ ሀሳቦችን እያነሳን ከእናንተ ጋር ቆይታ እናደርጋለን። ተመልካቾች፣ ወቅታዊ መርሃ ግብራችን ነው። መርሃ ግብራችንን እንድትከታተሉ እንጋብዛለን። እንግዳ ይዘናል፣ ወደኋላ እናስተዋውቃለን። አብራችሁን ቆዩ። እንግዳችን አመሰግናለሁ። እንኳን ደህና መጡ። እኔም አመሰግናለሁ። እንኳን ደህና ቆያችሁ። ለተመልካቾች ራስዎትን ቢያስተዋውቁልኝ ደስ ይለኛል። እሺ፣ ሀብታሙ ይታየው እባላለሁ። ኮቴቤ ዩኒቨርሲቲ የፊዚክስ መምህር ነኝ። ያው እንግዲህ በማህበሩም የትርፍ ጊዜ አገልጋይ ነኝ። እንግዲህ ይህንን ጥናት እንድሰራው ምክንያት የሆነው የቅድስት ስላሴ መንፈሳዊ ዩኒቨርሲቲ የቴዎሎጂ ተማሪ ነበርሁና ለዲግሪ የመመረቂያ ጽሁፌ እሱን እንድሰራ ውስጤ ስላነሳሳኝና ቀደም ብሎ ሀገራችን ያለውን ነገር ይሄን እንነጋገርበት ስለነበረ ከሰራሁ አይቀር መፍትሄ ሊያመጣ በሚችል በዚህ አጀንዳ ብሰራ ጥሩ ነው ብዬ ነው። እንግዲህ እንደ እግዚአብሔር ፍቃድ ይሄንን ጥናት ለመስራትና መነሻ እንዲሆን የሆነው ይሄ ነው። መልካም፣ ስለመጡ እጅግ አድርጌ አመሰግናለሁ። ያው የግብረ ሰዶማውያን ፍልስፍና፣ ሴራና ድርጊት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና ማህበረሰቡ ላይ የሚያመጣው ጥፋት ጉዳት በሚል ርዕስ በቅርቡ በማህበረ ቅዱሳን የጥናትና ምርምር ተቋም አዘጋጅነት አመታዊ የጥናት ጉባኤ ነበረና እዛ ላይ ስላቀረቡ ነው። ለዚህም መነሻ ይሆነናል በሚል ዛሬ ቆይታ እንድናደርግ እዚህ ስቱዲዮ እርስዎን ጋብዘናል። ስለመጡ በድጋሚ አመሰግናለሁ። እንደው እንደ መግቢያ ባነሳዎት ሀሳብ ላይ አስተያየት እንዲሰጡ እፈልጋለሁ። ግብረ ሰዶማዊ እንቅስቃሴን በሀገራችን እኛ ኢትዮጵያውያን ቸል ብለነዋል፣ ትተነዋል። እንዳለው ችግር እንዳለው የችግር ክብደት ግዝፈት ትኩረት እየሰጠ ነው አይደለንም የሚሉ ነገሮች ይነሳሉ እና እዚህ ላይ ያለዎት አስተያየት ምንድን ነው? እውነት ነው። ያው የእኛ ባህል፣ የእኛ ካልቸር፣ የእኛ ወግ፣ ሴት ይሄን ጸያፍ የሆነ ኃጢአትን የሚጸየፍ ማህበረሰብ ስለሆነ ያለው እንደዚህ አይነቱን ኃጢአት በተደጋጋሚ ማውራት የማያውቅን ሰው ወደዚህ እንዲገባ ትምህርት እንደመስጠት ይቆጠራል የሚለው የአባቶቻችንን ብሂል በመያዝ ነው ሰው ይሄ ጉዳይ። የሚገርመው ነገር ጥናቱንም እንዳልሰራ ተቃውመውኛል ዩኒቨርሲቲ ላይ። በቃ መነሳት የለበትም የሚል ነው ማለት ነው። እንትኑ ከፖዘቲቭ ወስደውት በጣም ስናወራው ማያውቅን ሰው የማያውቅን ሰው ወደዚህ እንዲገባ እናደርገዋለን በሚል ነው። ነገሩ ግን ትክክል አይደለም። በትክክል እኔ የምረዳው ይሄንን ልክ እንደ እሳት ነው። እሳት ያላግባብ ከያዝነው ቤታችን ሊያቃጥል ይችላል። የምንሰራበትን ማሳችንን፣ አዝመራችን ሁሉ ሊያቃጥል ይችላል። ስለዚህ እሳቱ ከተነሳ ሊያወድም ሊያቃጥል ይችላል። ንብረት ሊያወድም ይችላል። የሰው ሕይወት ሊያጠፋ ይችላል። በብዙ ሚሊዮን የሚቆጠር ሀብት ንብረት ሊያጠፋ ይችላል። ስለዚህ እሳቱ እንዳይነሳ ከእሳት ጋር ተገናኝቶ የሚሰሩ ሰዎች እናስተምራቸዋለን፣ በሰደድም መልጦ እንትን እንዳይል። ስለዚህ ልክ እንደዛ ህፃናትን በልጅነታቸው ይሄ እሳት ነው ፉ ይበላሃል እያልን እንደምንቀርጻቸው ሁሉ ግብረ ሰዶማዊነትም እሳት ነው፣ ለህይወትህ ጥሩ አይደለም፣ ለወደፊት ለምትመሰረተው የትዳር ህይወት ጥሩ አይደለም፣ ኃጢአት ነው፣ አደገኛ ነገር ነው ብለን ማስተማሩ ነው የሚሻለው እንጂ አጀንዳውን አናንሳው የሚለው እኛ ባናነሳው በሴራ ውስጥ ለውስጥ አገራችን እየተጎዳችን ያለችው። ስለዚህ መነሳቱ ነው የሚሻለው፣ ማስተማሩ ነው የሚሻለው። ያው ኃጢአትንም ጽድቅንም እያስተማርነ ሰው ከኃጢአቱ ወጥቶ ወደ ጽድቅ እንዲመጣ ነው የምናደርገው። ልክ እንደዛ በመቁጠር ሰው እንዳይግል መሳሪያ አንስቶ ሰው እንዳይግል እናደርጋለን። ልክ እንደዛ ሁሉ ይሄም ጉዳይ በደንብ ተነጋግረንበት በየእድሜያቸው ለምሳሌ እንደው ከህፃናት ጀምሮ በእድሜ ደረጃ የትምህርቱ መጠን ምንድን ነው መምሰል ያለበት የሚለውን እሱም በባለሙያ መታየት አለበት እንጂ ጭራሹ መነሳትና መነጋገር የለብንም የሚለው እየጎዳንና ውስጥ ለውስጥ ሀገራችንን ብሎም ተቋማችንንም እየጎዳ ያለ ነገር እንደሆነ ነው የሚሰማኝ።
መነጋገሪያ መሆን አለበት እኮ የሚያንገበግበን ጉዳይ በየቀኑ መሆን መቻል አለበት። በዚህ መንገድ ካልያዝ ነው ልክ አሁን እንዳለው ቸል ተብሎ ውስጥ ለውስጥ ግን መስፋፋቱን ይቀጥላል፣ ወይም ደግሞ ምቹ ሁኔታ እንፈጥርለታለን የሚለው አስተያየት ስላለ ነው ይህን ጥያቄ ማንሳት የፈለግኩት። ምናልባት ግን እነ አሜሪካ የውጭ ሀገራት ምዕራባውያን እንደዚህ አይነት መጥፎ ነገር ይዘው ብመጡ ምናምን እየተባለ በተለምዶ ይነገራል እና በግልጽ ግን የማን አጀንዳ ነው የግብረ ሶዶማውያን እንቅስቃሴ ልንል እንችላለን? በአጠቃላይ ይሄ ያደጉ አገሮች ወይም ደግሞ ዲሞክራሲንና መብትን በደንብ ኤክሰርሳይዝ እናደርጋለን የሚሉ አገሮች እነሱ ናቸው ይሄን እንትን የሚሉት። መነሻው ምንድን ነው ስንል በ1948 ይሄ የዓለም አቀፍ ዜጎችና ማህበረሰብ መብት ዩኒቨርሳል ዲክላሬሽን ኦፍ ሂውማን ራይት በሚለው 30 አንቀጾች ተደንግገዋል። ከነዛ ውስጥ የተወሰኑ 3-4 አንቀጾች ምንድን ነው የሚያወሩት? ማንኛውም ሰው የትም የመኖር የትም የመስራት መብት አለው፣ መንቀሳቀስ መብት አለው፣ በማንኛውም የፖለቲካ አመለካከት ይዞ የመናገር መብት አለው። እንዲህ የሚሉትን ነገሮች በመያዝ ግብረ ሰዶማዊነትም መብታቸው ነው፣ ከፈለጉት መብታቸው ነው፣ ለምን እንከለክላቸዋለን? ለምን እናስራቸዋለን? ለምን እንገላቸዋለን? ስለዚህ በቃ ወደውታል፣ ፈልገውታል፣ መብታቸው ነው። ስለዚህ ያልተገደበ መብት ሊሰጠው ይገባል የሰው ልጅ የሚል ሕግ ስላላቸው ያንን በማንሳት ነው። እዛ በተቀመጠው አንቀጽ ላይ ግብረ ሰዶማዊ የሚል ቃል የለም። ዝም ብሎ ማንኛውም ሰው የመስራት መብት አለው፣ ማንኛውም ሰው ማንኛውንም ነገር የማድረግ ኢቭን ከኢትዮጵያ ተሰዶ ወደ ሌላ አገር ሲሄድ ያ አገር የመቀበል ግዴታ አለበት የሚለውን ነገር በዚህ ምክንያት በተለይ ያደጉ አገሮች ይሄን መብት ነው መብታቸው ነው ወደሚለው አምጥተውታል። ስለዚህ በብዛት ለዚህ ነው የምዕራባውያን አጀንዳ ነው ብለን የምንናገረው ያደጉ አገሮች ማለት ነው። መልካም። የእርስዎ የዳሰሳ ጥናት ላይ መጀመሪያ ስራውን የሚሰሩት በማላመድ ነው፣ ከዛ በኋላ ህጋዊ ያደረጉታል ወይም ደግሞ ህግ ያበጁለትና ሀገራትን ካላመዱ በኋላ ህግ ሰርተው ሁሉ እስከ መስጠት ድረስ ይደርሳሉ የሚል ነገር ሲያነሱ ነበረ። እና በማላመድ ሲባል ምን ማለት ነው? እንዴት ነው የሚያላምዱት? አዎ፣ ከዛ በፊት መጀመሪያ ይሄ ነገር መብት ነው ተብሎ ሁሉም ሰው እንትን እንዲል እንዲገለገልበት ወይም እንዲኖርበት አደረጉና ብዙዎቹ ሀገራት ይሄ ትክክል እንዳልሆነ ተፈጥሯዊ እንዳልሆነ የሀገራቸው ባህልና ወግ የማይፈቅድ መሆኑን ሲያውቁ ለዛ ምንድን ነው የሚሻለው ብለው በእኛ እድሜ እና ትልልቅ ሰው የሆኑ ሰዎችን ወደዚህ ነገር ግቡበት ቢሉ ያላደጉበት ስለሆነ አይገቡላቸውም። ስለዚህ የሚሻለው ምንድን ነው? ህፃናትን በማላመድ በምን መልክ ነው የሚያላምዱ? የፆታ ትምህርት፣ ስነ ፆታ የሚል ትምህርት በካሪክለም ከአንደኛ ደረጃ ጀምሮ እንዲገባ በማድረግ ፆታ የሚለውን ነገር ስርዓተ ፆታ የሚለውን ነገር እናስተምራቸው በማለት ከዛ በኋላ ወንዶችን ህፃናት ለብቻቸው እርስ በራሳቸው እንዲነካኩ እንዲተሻሹ እንዲሳሳሙ በማድረግ ሴቶችን ለየራሳቸው እርስ በራሳቸው ሴቶች በሴቶች በዚህ መልክ ነው የሚያለማምዱት። እንዲህ አድርገው በትምህርት ተቋማት በአንደኛ ደረጃ ትምህርት ቤቶች እንዲሁም ደግሞ አቅም የሌላቸውን የጎዳና ተዳዳሪዎች ገንዘብ የሌላቸውን አቅም የሌላቸውን በዛ በማታለል እንዲለማመዱ ያደርጋሉ። ለምሳሌ ቱሪስቶች ወደ ሀገራችን መጥተው ይሄ ባህል ያለባቸው ሁሉም ቱሪስቶች ናቸው ባልልም፣ ይሄን ነገር የሚፈጽሙ ሰዎች ወደ ሀገራችን መጥተው ሴቷ ቱሪስት ሴት የእኛን እህት ትይዝና ለብዙ ለአንድ ወር ለሁለት ወር አብራት እንድትኖር ታደርግ አብረሽኝ ደሪ ትላታለች። ከዛ በዚህ መልክ ታለማመዳታለች። የማታውቀው ነገር ነች የኛዋ ልጅ። ሶ ቀስ በቀስ ሰውነቷን በመነካካት ምን በማለት ከዛ በኋላ የግብረ ሶዶማዊን ስራ ታለማመዳትና እንደገና አሁንም ለሌላ ለእሷ ቱሪስት ጓደኛ እንደዚህ በማድረግ ነው የሚያለማምዱት። ይሄን ካላደረጉ እንደኛ አይነት አገር ይሄ ነገር ነውር ነው ጸያፍ ነው ስለምንል ወደ ኢትዮጵያ ማስገባት አይችሉም። ስለዚህ በህፃናት እና በእንደዚህ አይነት መልክ ነው የሚያለማምዱት። ከዛ በኋላ እነዚህ ሰዎች ቀስ በቀስ ተለማምደውት ይገባሉ፣ ለመውጣት ይቸገራሉ። ለምሳሌ ሲጋራ ሱስ ላይ የገባ ሰው በቀላሉ ለመተው እንደሚቸገረው፣ ጫት መቃም ላይ የገባ ሰው በቀላሉ ለመተው እንደሚቸገረው እዚህም ኃጢአት ላይ በመለማመድ ከገቡ በኋላ በቀላሉ ለመውጣት ይቸገራሉ። ከዛ በኋላ እነሱ ደግሞ ያው እንግዲህ ኢትዮጵያዊ ናቸው እዚህ ያሉ ናቸው
ለሌላው ማህበረሰብ ያሰራጩታል ማለት ነው። በዚህ መልክ ነው እንትን የሚለው። ከዛ በኋላ ለሚያወጧቸው ህጎች ሁሉ እነዚህ አካላት ተባባሪ ይሆናሉ፣ ምቹ ይሆንላቸዋል ነው። አዎ፣ አሁን እነዚህ አካላት በቃ ጠበቃ ናቸው። ምናልባት ያው ኋላ ልናየው እንችላለን። በካርታ ራሱ ስንመለከተው በዓለም ባለፈው ህዳር ወር ላይ 2013 በኛ ወይም በነሱ 2020 መጨረሻ ዲሴምበር ላይ በተሰራ ጥናት በዚህ ጉዳይ የሚያጠና የራሱን የቻለ ትልቅ ኦርጋናይዜሽን አለ፣ የኤልጂቢቲ ማለት ነው። እና እሱ ባስቀመጠው እንትን እያንዳንዱ አገር ይሄንን በተመለከተ ወዴት እየሄዱ እንደሆነ እሱን እያዩ ነው እያሳመሩ እየሰሩት ያለው በደንብ ማለት ነው። በትክክል ይሄ ነገር እንዲስፋፋ ይፈልጋሉ። ምዕራባውያን እንዲስፋፋ ነው የሚፈልጉት። በጣም አደገኛው ሴራ እሱ ነው። በቃ እንዲስፋፋ ይፈልጋሉ እንጂ አይ በቃ ይሄ ሰው ፍላጎቱ ከሆነ ብለን ምን ተወው አይደለም። በግድ አለማምደ ነው። ከዛ በኋላ ደግሞ ጠበቃ እንቆምለታለን። ፍላጎቱ ነው አትንኩት ነው የሚያሉት ያለው ማለት ነው። እና አደገኛ የሆነ ሴራ ነው። ምናልባት ሀገራችን ላይ እነሱ ያላመዱ ነው ይሄንን እንትን እያሳደጉት የሚሄዱት እንቅስቃሴያቸውን የሚለውን ነገር ሀገራችን ላይ በደንብ ተግብሮታል፣ እየተገበሩት ነው ማለት እንችላለን ወይ? ማለት ከህፃናት እንደዚህ የሚሰሩ ከሆነ ጥናቶች ምንድን ነው የሚያሳዩት ከዚህ ጋር የተያያዘ ነገር? አዎ፣ አሁን እኛ ሀገር ላይ ጥናቶች በደንብ በሚያኮራ መልክ እኔም ባየሁትኝ የተሰሩ ሊትሬቸሮችን የተሰሩ እንትኖችን ለማየት ሞክር ያለኝ በደንብ በሚያኮራ መልክ ጥናት አልተሰራም እኛ ሀገር ላይ በደንብ በዩኒቨርሲቲ ደረጃ በደንብ በዶክተሮች በፕሮፌሰሮች ደረጃ በደንብ ጠንከር ያለ ጥናት አልተሰራም። ግን የተሞካከሩ ነገሮች አሉ። ለመመረቂያ ጽሁፍ ለማስተርስ በጤና ባለሙያዎቹ ሐኪሞች እንዲህ የሞካከሩት ነገር አለ። እነዚህ የተሞካከሩት ነገሩ ለምሳሌ እነ ደረጀ ነጋሽ መምህር ደረጀ ዘወይንዬ እነሱ ትውልድን ከግብረ ሰዶም እንከላከል በሚለው የእነሱ እንቅስቃሴ የሚታዩ ነገሮች አሉ። ያው መነሻ ጥናት ይሆናሉ ማለት ነው። ሙሉ በሙሉ በሚያኮራ መልክ ተሰራም ባይባል፣ ስለዚህ ይሄ የሚያሳየው ምንድን ነው? ትምህርት ቤቶችን ሲጠቀሙ እናያለን። ትምህርት ቤቶችን፣ የጎዳና ተዳዳሪዎችን፣ አንዳንድ ግብረ ሰዶማውያንም በተናገሩት ራሳቸው በተናገሩት እዚህ ውስጥ የገቡ ሰዎችም ኢንተርቪው ተደርገዋል እና እነሱም በተናገሩት እነሱም በገለጹት ሀሳብ እንዴት ወደዚህ ገባችሁ ሲባሉ ጉዳዩ ወደኋላ ሲባል የምዕራባውያን እጅ ይኖርበታል ማለት ነው። ስለዚህ ዩኒቨርሲቲዎች ላይ መንግስት ባለፈው ከሁለት ከሶስት ዓመት በፊት እንዲሁ ወጣቶች ትዳር ከመመስረታቸው በፊት ወደ ግብረ ስጋ ግንኙነት ይገባሉ አይገቡም፣ ያውቁታል አያውቁትም የሚል ጥናት መንግስት አስጠንቶ ነበር እና ዩኒቨርሲቲዎቹ አንዳንድ ዩኒቨርሲቲዎች ስማቸው መግለጽ ብዙም አልፈለግኩኝም፣ አንዳንድ ዩኒቨርሲቲዎች ላይ የቀረበው የጥናት ውጤት አይ አይደለም፣ ሴት ልጅ ከወንድ ጋር ወንድ ልጅ ከሴት ጋር አይደለም፣ ወንድ ከወንድ ሴት ከሴትም ልምዱ አለን ብለው ነው ሪስፖንድ ያደረጉት። ይሄ አሳፋሪ ነው። በጣም በጣም ትልቅ እንትን የገለጸ ነው። በሴራ ውስጥ ለውስጥ እየተሰራ መሆኑን እንደ እንትን ብልጭ ብሎ እንድናየው ያደረገን ነገር ነው። ስለዚህ ይሄ መንግስት ባስጠናው ጥናት የተገኘ ውጤት ነው። ስለዚህ በደንብ የሚያሳዩ ነገሮች አሉ። በደንብ ቢጠና እንዴ ከአንዱ ዩኒቨርሲቲ እኮ ቃለ መጠይቅ ከተደረገላቸው ሰዎች ውስጥ 30% ሴቶቹ 30% ሌስቤን ወይም ደግሞ የሴት ለሴት ግብረ ሶዶማውያን ሆነው ነው የተገኙት ኢትዮጵያ ውስጥ ካለ አንድ ዩኒቨርሲቲ ማለት ነው። እና እነዚህ ነገሮች የሚያሳዩት በትክክል ምዕራባውያን ያጠመዱትና እየተደረገ ያለው ሴራ እኛም አገር ላይ ስር እየሰደደ እንደሆነ ያሳየናል። የእርሶ ጥናት ላይ ያው 113 ሀገራት ተቀብለውት እያስፋፉት እንዳለ በዓለም ደረጃ 17ቱ ከዚህ ውስጥ የአፍሪካ ሀገራት እንደሆኑ እዛ የእርሶ የዳሰሳ ጥናት ላይ ማየት ችለናል። እና በዚህ ልክ ግን ትኩረት በተለይ ደግሞ የማይቀበሉት ሀገራት ትኩረት እየሰጡት አይደለም፣ ሀገራችንን ጨምሮ። ለምሳሌ አሁን ምንድን ነው የሞት ቅጣት ድረስ ሕግ አውጥተው ይሄ እንቅስቃሴ ሀገራቸው ላይ እንዳይስፋፋ እያደረጉ ያሉ ሀገራት አሉ። ሀገራችን በዚህ ደረጃ ስትታይ አትቀበለውም። ነገር ግን ደግሞ የወንጀለኛ መቅጫ ህጓ ደግሞ ቀላል እስራት በሚባል ደረጃ ነው ያለው እና በሌላ አባባል እንቅስቃሴውን መደገፍ አይሆንም ወይ? ይሄ ነገር እውነት ነው በትክክል
የኛ ሀገር ያው ቀደም እንደተባለው 113 ሀገራት በአለም ይሄ ነገር ህጋዊ ሆኖ እንዲቀጥል ፈቅደዋል። እንግዲህ ወደኛ ሀገር ስንመጣ ወደ አፍሪካ ስንመጣ 17 ሀገራት ይሄንን ነገር ሙሉ በሙሉ እንደ ምዕራባውያን ህጋዊ ነገር ነው ብለው አጽድቀውላቸዋል። ወደኛ ሀገር ስንመጣ ህጉ ላይ ተቀምጧል። የወንጀለኛ መቅጫ ህግ ላይ ይሄንን ግብረ ሰዶማዊነትን ድርጊት ይኮንነውና አስቀምጦታል። ነገር ግን ሁለት መሰረታዊ ጉድለቶች አሉበት። አንደኛ የተቀመጠው የቅጣት የእስራት ጊዜ በጣም ቀላል ነው። በጣም ይሄ ማክሲመም 15 አመት ብሎ ነው የተቀመጠው። በተለይ ይሄን የህግ ባለሙያዎች እንደው በደንብ ጉዳዩን ቢፈትሹትና የነሱንም ሪኮሜንዴሽን ቢያቀርቡ እንዲያቀርቡ ነው የምንፈልገው። ሪኮሜንዴሽን ላይም በጠናቴም እነሱን ያስቀመጡትኝ። ለምን የህግ ጉዳይ የህግ ባለሙያ ነው ማየት ያለበት። እኛ ግን ዝም ብለን እንዲሁ ስንገምተው ቅጣቱ ቀላል ነው። 15 አመት ራሱ የሚለው ግብረ ሰዶማዊነትን የገንዘብ ማግኛ አድርጎ የሚጠቀም ሰው ከሆነ፣ ግብረ ሰዶማዊነትን በተደጋጋሚ በሌላ ሰው ላይ ጥቃቱ እንዲደርስ እያደረገ የሚያስከድ ሰው ከሆነ እንዲህ ነው የሚለው። ያ ማለት ስራው ግብረ ሰዶማዊነትን ስራዬ ነው ብሎ እየሰራ ያለ ሰው ከሆነ ማክሲመም እስከ 15 አመት ቅጣት ብሎ ነው ያስቀመጠው። ለአንድ ጊዜ ለሁለት ጊዜ ምናምን ግብረ ሰዶማዊ የሚፈጽሙ ተደብቀው የሚፈጽሙ ሰዎችን ግን አንድ ወር፣ ሁለት ወር፣ ሶስት ወር ግፋ ቢል አንድ አመት ምናምን የሚል ነው እዛ የተቀመጠው። ያ ማለት በጣም ትኩረት እንዳልተሰጠው ያሳያል። ሌላው ራሱ ጽሁፉ ስቴት ሲደረግ ይሄ አሁን ኤልጂቢቲ የምንለው ሴት ከሴት ወንድ ከወንድ ባይሴክሹዋል ደግሞ ከሁለቱም ጋራ የሚፈጽም ያንን ለይቶ አንድ ባንድ አላስቀመጠው። በነገራችን ላይ የአፍሪካን ብዙ አገራት ሴት በሴት ያለውን ግብረ ሰዶማዊነት ብዙዎቹ ኦልሞስት ከነዛ ከ37ቱ አገራት ውስጥ ከ10 በላይ የሚሆኑት ሴት በሴት ያለውን በቃ እንደ ቀላል ቆጥረው ትተውታል። በህጋቸው ራሱ ትተውታል ማለት እንዲቀጡ አላደረጉም ማለት ነው። ስለዚህ የኛም ሀገር አንድ ባንድ በእያንዳንዱ በዝርዝር ጉዳዩ ስቴት ተደርጎ ተገልጾ ጠበቅ ያለ ቅጣት መኖሩ መቀመጥ አለበት። ያንን ሰው ቢያንስ እንዲፈራ ያደርገዋል ማለት ነው። ያልገቡ ሰዎች አይ ይሄን አላደርግም ጠንከር ያለ የእስራት 30 40 ዓመት እስራት ድረስ ሊበጅለት ይገባል። እንዴው እኔ በኔ ጥናት ብዙ ምሁራንን አናግሬያለሁ በዚህ ጉዳይና መቅረት ያለበት የሞት ቅጣት የሚለውን ሀገራችን እሱ ማስቀመጥ የለባትም። ያው ሌሎች 7 ሀገራት የሞት ቅጣት እንትን ያሉ አሉና የኛ ሀገር እስከ ሞት ድረስ መቀጣት አለበት የሚለውን ከሱ በስተቀር በሆነ ግን በደንብ እነዚህ ሰዎች እንዲታረሙ እስር ቤት አንዱ እንዲታረም አይደለ እንዲስተካከል ነው ጸባዩን። ስለዚህ በደንብ ረዘም ያለ ጊዜ እንዲታሰሩ ተደርገው ተምረው ታርመው ይሄን እኩይ ተግባር አስወግደው ንጹህ ሰው ሆነው እንዲወጡ ማድረግ ያስፈልጋል የሚል ነው የብዙዎቹ የህግ ባለሙያና የዚህ በሳይኮሎጂ በስነ ልቦና በሃይማኖታዊ አባቶቻችንም ጋር ኢንተርቪው ያደረኳቸው ሰዎች ይሄን ያስቀመጡት። ስለዚህ እኔም በሱ ስማማለሁኝ። ጠንከር ማለት አለበት ህጉ። በእርግጥ ህግ ብቻ አይደለም ችግሩን የሚፈታው፣ ህብረተሰባችን ማስተማር፣ ህብረተሰባችን ቀድሞ እንዲያውቅ ማድረግ ያስፈልጋል። ደግሞ ህጉ ሊረዳህ ይገባል። አሁን የኛ ሀገር ምንድነው ለምዕራባውያን ወይም ይሄ ኤልጂቢቲ እንዲስፋፋ የፈለጉ ሰዎች ኢትዮጵያ ምቹ ነች ነው የሚሉት። ለምንድነው ምቹ የሆነችው? ህጉ እስከ 15 ዓመት የሚለው ቅጣት ራሱ ለነሱ ብዙ ነው፣ በነሱ ዘንድ ከባድ ነው ህጓ ይሉታል፣ 15 ዓመት የሚለውን ማለት ነው። ነገር ግን አይተገበርም አይተገበርም። እንግዲህ ልክ እንደ ቢዝነስ አድርጎ የሚሰራ ሰው ከተገኘ ብቻ ነው በ15 ዓመት የሚቀጣ ነው የሚለው። ያን ማግኘት በጣም ከባድ ነው ሊሆን የሚችለው። ተደብቀው ነው ስራውን የሚሰሩትና ስለዚህ ኦልሞስት ህጉ አይተገበርም። ስለዚህ ህጉ ከቨር ሆኖ እኛ ግን ውስጥ ለውስጥ መስራት የምንችለውን እንድንሰራ ምቹ ነገር ፈጥሮልናል። ስለዚህ ኢትዮጵያ ዙሪያዋን ያሉት ካርታው ላይም ስንመለከተው ዙሪያዋን ያሉት ሱዳን፣ ኬንያ፣ ሶማሌ ምናምን ጠበቅ ጠበቅ ያለ ህግ ነው ያላቸው። ሶማሌ የሞት ቅጣት ሁሉ አላት፣ ሱዳን እና ሶማሌ። ኬንያ የላትም የሞት ቅጣት፣ ግን ከኛ ይልቅ ኬንያ ጠንከር ያለ ጠበቅ ያለ ህግ ነው ያላት ከኛ ጋር ሲነጻጸር ማለት ነው። ስለዚህ የኢትዮጵያ በጣም የላላ ነው። ይሄ ነገር እንዲስፋፋ ያደርጋል። እነሱም እንደሚናገሩት ህጉ ዝም ብሎ ተቀመጠ እንጂ በደንብ መስራት እንችላለን። ለዚህም ነው በነገራችን ላይ ባለፈው ከነ ደረጀ ጋር ከነ መምህር ደረጀ እዛ ማህበር በቀረበ ጥናት ላይ አንዲትን እህት
የአስራ ምናምን አስራዎቹ መግቢያ ላይ የሆነችን እህት አንድ ወጣት ልጅ በግብረ ሰዶም ፈጸመባት። ከዛ በኋላ ለህግ አቀረቡ፣ ወላጆቿ ለህግ አቀረቡ። ያ ሰው ያን ጥፋት ያጠፋ ሰው ሊቀጥ አልቻለም፣ ወደ ህግ ሊቀርብ አልቻለም። ሶ ቅጣቱ የደረሰባቸው ልጅቷም እናቷም በጣም በስነ ልቦና ተጎድተው ሌሎች ሰዎች ናቸው። እንትን እንዲሉ እንዲረጋጉና እንዲ ወደ ነበረ ማንነታቸው እንዲመጡ ማድረግ ይቻሉ። ያ ማለት ሁለተኛ ሞት ነው የሞቱት። ወንጀለኛው ሊቀጥ አልቻለም፣ እንደ ቀላል ነው የተቆጠረው። ክብረ ንጽህናዋን አልነካትም በሚል መልክ ማለት ነው። በቃ ለአንድ ጊዜ ነው እዛ በግብረ ሰዶም የፈጸመባት። ተራ ነገር ነው፣ ቀላል ነገር ነው ብለው ነው ያዩት። እና ህጉም እነዚህን ሰዎች ህጉ አልረዳቸውም፣ ዳኞችን ራሱ አይረዳቸውም። ለምን? ይሄን ጉዳይ በተደጋጋሚ እየሰራ የገንዘብ ማግኛና ቢዝነስ ካደረገው ነው 15 ዓመት መቀጣት አለበት ስለሚል በጣም መስተካከልና መታረም ያለበት እንደሆነ ነው ባለሙያዎቹም የሚናገሩት። እኔም የሚሰማኝ እሱ ነው። እንግዲህ ከ1950ዎቹ ጀምሮ ይሄ እንቅስቃሴ እንዳለ ይታወቃል። እና እርስዎ በዳሰሳ ጽሁፍ ገልጸውታል። ማለት እንደዚህ አይነት እንቅስቃሴ ውስጥ የተገኘ አካል ካለ ከሶስት ቀን እስከ 10 ወራት ሁሉ መቀጣት የሚችሉበትን መንገድ ከዛን ጊዜ ጀምሮ እንቅስቃሴው እንደነበረ የሚያሳይ ነገር አለ። ተሻሻለ የተባለውም የተወሰነ መሻሻል ኑሮት ግን ደግሞ አጥጋቢ ያልሆነ እንደሆነ ሳይ ነበረ እና ምናልባት ምንድን ነው ምክንያቱ ልንል እንችላለን። እዚህ ላይ ማለት እንቅስቃሴው መደገፍ ሊሆን አይችልም ወይ? በዚህ ደረጃ ጠንካራ የሆነ ህግ ማውጣት እየተቻለ ግን ደግሞ እንደዚህ እየተደረገ እየታለፈ ሲኬድ ጉዳዩን የማቅለል ጉዳዩን የመደገፍ መስሎ አይታየውትም? እሱ ይሄ ጥያቄ ሊነሳ ይችላል። እውነት ነው። ዞሮ ዞሮ የሚሄደው ወደ ስርዓቱ ነው። የኢትዮጵያ ስርዓት፣ ኢትዮጵያን የሚያስተዳድረው የኢትዮጵያ መንግስት ያንን እንድንመለከተው ነው የሚያደርገን። ለምን? መንግስቱ በዚህ ጉዳይ ላይ ጠንካራ አቋም ሲኖር ጠንከር ያለ ህግ እንዲወጣ ያደርጋል። መንግስት በዚህ ጉዳይ ላይ ቸላ እንደ ሌላ ወንጀል አላየው ሲል የህግ ባለሙያዎችም ወይም ደግሞ ህጉም ጠንከር ብሎ እንዳይወጣ ይሆናል። እንዲያውም እኮ ቅድም አንተ እንዳልከው ተሻሽሎ ነው 2004 ላይ በወጣ ተሻሽሎ ጠንከር ብሎ ነው ይሄ በዚህ ሁኔታ ላይም ራሱ የተቀመጠው እንጂ ከዛ በፊት ብሎ ቀለል ብሎ የነበረ ነገር ነው የሚያሳየው በህጉ ማለት ነው። ግን ድሮ ምንድን ነው ይሄ ጉዳይ ብዙ የተስፋፋ ስላልነበረ ህጉ ኖረም አልኖረም ህዝቡ ማንነቱን ጠብቆ በራሱ ባህልና ወግ ይሄድ ስለነበረ ብዙ አስቸጋሪ አልነበረም። አሁን ግን ጉዳዩ ይሄ ግሎባላይዜሽን ሴኩላሪዝም ከምንለው ጋር ተያይዞ ጉዳዩ በጣም በከፍተኛው ፍጥነት የአፍሪካን አገራት ሁሉ ወደ ማጥለቅለቅ እየመጣ ያለው ጉዳይና ብዙ አገራት ከጊዜ ወዲህ እየተሸነፉ መጥተዋል። እየተሸነፉ ወደ ህጋዊነት እንዲሆን እያደረጉት ነው። ተመሳሳይ ጾታ ጋብቻ እየፈቀዱ መጥተዋል ብዙዎቹ። በተለይ አሁን ደቡብ አፍሪካ በቃ ሙሉ በሙሉ ፈቅዳለች፣ ተመሳሳይ ጾታ ጋብቻ ህጋዊ እንዲሆን አድርጋለች። ሌሎቹ ያው ወደዛ እያኮበኮብ ነው፣ እነ ቦትስዋና ምናምን ወደዛ እያኮበኮብ ነው። ስለዚህ ይሄ ጉዳይ እንዲላላ መሰረታዊና ምክንያት የሚሆነው በቃ ስርዓቱ ነው። ስርዓቱ ለዚህ ትኩረት ሰጥቶ የህግ ባለሙያዎች ደግሞ ህጉ የሚረቀው በእነሱ ስለሆነ የህግ ባለሙያዎች ደግሞ ይሄን ጉዳይ በደንብ ትኩረት ሰጠው ጉዳዩ ያው ህግ የሚወጣው ሀገርን ህዝብን ለመታደግ ስለሆነ ሀገርን ህዝብን ለመታደግ ሊረዳ የሚችል ህግ መውጣት አለበት ብለው እነሱ ጠንካራ ስራ በእነሱ በማህበራቸውም በሙያቸውም በግልም በጋራም ይሄ ስራ መሰራት አለበት። መልካም። እንደው መምህር፣ የዋን ስቶፕ ክሊኒክ ተብሎ የተጠቀሱ የእርስዎ የዳሳ ጥናት ላይ ሳይ ነበረ እና የተወሰዱ ማለት በግብረ ሰዶም አውያን እንቅስቃሴ የተጎዱ አካላትን ሕክምና የሚሰጡ ወደ ሕግም የሚያቀርቡ እንደዛ እንደሆኑ ግን 3 ክሊኒኮች ብቻ እንደሆኑ እርስዎም የሰሩት ያገኙት እነሱን ስለሆነ እንደዛ ነገር አይቻለሁ እና በጣም አናሳ እንደሆነ በተለይ አዲስ አበባ ላይ በጣም ሰፊ ከተማ ነው፣ 3 ክሊኒኮች ብቻ ግን እዚህ እንቅስቃሴ ላይ ይሰራሉ ሲሉ ነበረ እና እዚህ ላይ የሚሰጡን አስተያየት ምንድን ነው? እውነት ነው። 3 ክሊኒኮች ያው ስማቸውን ብገልጽ ኦልሬዲ ስለሚታወቅ፣ አንደኛው እዚህ ሚኒሊክ ሆስፒታል ነው፣ አንደኛው ጋንዲ ሆስፒታል፣ አንደኛው ደግሞ አቃቂ ቃሊቲ ጥሩነሽ ቤጂንግ ሆስፒታል ላይ ናቸው። እነዚህ ዋን ስቶፕ ክሊኒክ ተብለው ከ18 ዓመት በታች የሆኑ ህጻናት ላይ ማንኛውም ጥቃት ግብረ ሰዶማዊነት ብቻ አይደለም። ማንኛውም ለምሳሌ አንድ ወንድ ልጅ አንዲት ሴት ልጅ ቢደፍር እንደዛ አይነቱንም የሚታዩበትና የሚታከሙበት ከደረሰባቸው የአካል ጉዳት የሚታከሙበት እንደገና ያው ወንጀልም ስለሆነ እነዚህ ክሊኒኮች ላይ የህግ ባለሙያም አለ፣ ፖሊሶች አሉ፣
ያ ወንጀል ስለሆነ ትክክለኛ መረጃ ሲያገኙ ጥቃቱን የፈጸመው ሰው ያንን ይዘው ወደ ህግ የማቅረብ ስራ ይሰራል። ለየት የሚያደርገው ይሄ ነው። የህጉን ጉዳይ እዛው ላይ ያለ ፖሊሶቹም እዛው ላይ ያሉ ህክምናውን በተለየ መልክ እነዚህን ሰዎች ብቻ ነው ይሄ ጉዳት የደረሰባቸውን ሰዎች ብቻ ነው የሚያክሙት። እዛ ላይ ሐኪሞች ተመድበዋል። ጥሩ ነው። ሶስቱ መኖራቸው እውነት ነው። አዲስ አበባ በጣም ሰፊ ከተማ ነች። ጉዳዩ በደንብ መስፋት አለበት። ሌላው ስለነሱ በሚዲያም ሲነገር ሰምታችኋል? እኔ አልሰማሁኝም። ይሄ እንግዲህ ለምን እንዳልተነገር ቅድም መጀመሪያ ላይ የተነሳው ጥያቄ ጋር ሊገናኝ ይችላል፣ ሰው ማወቅ የለበትም በሚል መልክ። ግን አሁን አንድ ሰው እነዚህ ክሊኒኮች እንዳሉ እዚህ መታከም እንዳለበት ገና እንግዲህ ተደዋውሎ ምን ብሎ ወደ ሌላ ሆስፒታል ሲሄድ ያ ሌላ ሆስፒታል ነው ወደዚህ የሚመራው ማለት ነው። ችግሩ የደረሰባቸው ሰዎች ራሱና በደንብ ህዝባችንም የሚያውቃቸው አይመስለኝም። እዛ ህጅ ያየሁትኝ ነገር ጥሩ ጅማሮ ነው። እንግዲህ የሚኒሊኩ ከሁለት ከሶስት ዓመት ወዲህ የተጀመረው የጋንዲው መሰለ ትንሽ ረዘም ያለ እድሜ ያለው የቤጂንጉም እሱም ብዙ አይደለም። ከቅርብ ጊዜ ወዲህ የተጀመሩ ነገር ናቸው። ስለዚህ አዲስ አበባ ላይ ሶስት ያንሳሉ፣ እውነት ነው። መጨመር አለበት ቁጥሩ። እንደገና እኔ እንዲያውም ሁሉ ሆስፒታል ላይ ለምን አይኖርም የሚል ሁሉ አመለካከት ነው ያለኝ። ምክንያቱም አንድ ሰው ወደ ሆስፒታል ይሄ ችግር ደርሶ የደረሰበት ሰው ወደ ሆስፒታል ለህክምና ሲሄድ እዛው ሆስፒታል ላይ የዚህ ክሊኒክ መኖር አለበት ብዬ ነው የማምነው እንጂ አይ ጥቁር አንበሳ የሄደን ሰው አይ ወይ እዚህ ጋንዲ ጋር መምጣት አለ ወይም ደግሞ ሚኒሊክ ላይ ሂድ ተብሎ ከጥቁር አንበሳ ወደዛ እንዲሄድ ለምን መከራያ ያለ ያ ሰው። ስለዚህ ያ ነው። ሌላው በክፍለ ሀገርም መከናወን አለበት የድርጊት ቢያንስ በክልል ዋና ከተሞች፣ በዞን ዋና ከተሞች እንደዚህ አይነት ተቋም መኖር አለበት። ምክንያቱም ጉዳዩ ክልል ድረስ ገጠር ድረስ የወረደ ጉዳይ ነው። ገጠር ድረስ የወረደ ጉዳይ ስለሆነ መንግስት ትኩረት ሰጥቶ እነዚህ ነገሮች ቢኖሩ ጥሩ ነው። ጅማሮ ጥሩ ነው። እዛ ላይ ያለው ዳታው ምኑ ምኑ እሱም ያው የሚቀረው ነገር አለ። ጅማሮ ግን የሚያስደስት ነገር ነው፣ ጥሩ ነው ብዬ አስባለሁ። ዋናው ግን ከ18 ዓመት በታች የሆኑ ህጻናትን ነው። ከ18 ዓመት በላይ የሆኑ የት እንደሚታከሙ ምናምን አሁንም ቦታ የለውም። እንደ ማንኛውም ህመምተኛ ወደ ሆስፒታል ሊሄዱ ይችላሉ እንጂ እነዚህ ተቋማት እነዚህ ሶስቱ ዋን ስቶፕ ክሊኒክስ ከ18 ዓመት በላይ የሆነውን ሰው ትሪት አያደርጉም ወይም ደግሞ አይቀበሉም። መልካም። ሌላው እዚህ ጋር ተያይዞ የሚነሳው ነገር የጥናት የምሁራኖቻችን እንደ ችግር የሚነሳው ማለት ነው፣ በደንብ ጥናት ሲሰሩ አይታይም። ቅድምም እርስዎ ሲያነሱት ነበረ፣ ትክክለኛ የሆነ መረጃ ሲገኝ አይታይም እና በከተማችን በሀገራችን ይህን ያክል የግብረ ሰዶማውያን እንቅስቃሴን የሚያራምዱ በቁጥር የተቀመጡ አሁን ዳታ ቢፈልግ እንደዚ አይነት ነገር አይገኝም እና ከዛ ጋር ተያይዞ የሚቀር ነገር አለ። ለምንድን ነው ምሁራን በደንብ ጥናት አድርገው የደረሱበትን ደረጃ ለሕዝቡ ማሳወቅ የማይችሉት? መንግስት ላይም የሚመለከተው አካል ላይም የሃይማኖት አባቶች ላይም ጫና ተጽዕኖ መፍጠር የማይችሉት ለምንድን ነው የሚሉ ጥያቄዎች ይነሳሉ እና ከዚህ ጋር ተያይዞ ምንድን ነው የሚነግሩ? እውነት ነው፣ ጠንከር ያለ ጥናት እኛ ሀገር ላይ አልተሰራም። ለምሳሌ እንዲያው የተሰሩ የአሜሪካና የቻይናን ብመለከት አሜሪካ ላይ በ2005 በተደረገ ጥናት 8 ሚሊዮን ህዝብ በዚህ 2005 በእነሱ አቆጣጠር ማለት ነው። እንግዲህ ብዙ አመት ሆኖታል። ያው ያገኘሁትን የቅርቡ እንትን እሱ ነው። ያው በአንድ በቶሎ ቶሎ መስራት ያው ከፍተኛ በጀት ስለሚጠይቅ እንግዲህ በ2005 በተሰራ ጥናት 8 ሚሊዮን ህዝብ በወቅቱ በነበረው ፖፕሌሽን 3.5 3.5 የአሜሪካ ፖፕሌሽን በዚህ ውስጥ ያለ ሰው ነው። ቻይና ላይ በተሰራ ጥናት 2002 ላይ በተሰራ ጥናት 10 ሚሊዮን የቻይና ህዝብ ሴቶች ግብረ ሰዶማውያን ሆነው ነው የተገኙት፣ ወንዶች ደግሞ 20 ሚሊዮን። እንግዲህ እነሱ በትክክል ጥናቱን ሰርተው ማለት ነው፣ በጀት በጅተው የሚመለከተው አካል እንግዲህ ጥናቱን ሰርቶ ወደኛ ሀገር ስንመጣ ዝም ብሎ እንዲሁ በጅምላ ንግግር እስከ 100 ሺህ ሊሆን ይችላል። ከአራት ከአምስት ከስድስት ዓመት በፊት 50 ሺህ 60 ሺህ ሊሆን ይችላል እየተባለ ይገመት ነበረ። አሁን 100 ሺህ ሊሆን ይችላል። እንዲሁ አካበዛ ነው 100 ሺህ 150 ሺህ 200 ሺህ ልንል እንችላለን፣ ዝም ብሎ በግምታዊ ንግግር ማለት ነው እንጂ በትክክል ቁጥሩን ሊገልጽ የሚችል ጥናት አልተሰራም። ስለዚህ መሰራት አለበት። አሁን ምን ያህል ይሄ ምንድነው አንቺ ክምር ያለው መስሎሻል? መምህራን ሲያስተምሩ ገበሬው
ቀድሞ ገና ሲዘራ ሲያርም ሲያጭድ ሊወቃ ሲል እየተበደረ ነበረ የሚሰራውና መጨረሻ ላይ በአጠቃላይ ይሄ ክምር ተወቅቶ ምርቱ ከተገኘ በኋላ ቢሸጥ እዳውን ብቻ የሚከፍል ለሱ ምንም የሚተርፈው ነገር የለም። እና ምን አለ ይባላል፣ እየዞረ አንቺ ክምር ያለሁ መስልሻል ተበልተሻል ቀሻል አለ ይባላል። እና ውስጥ ለውስጥ ኢትዮጵያ እንደዛ አይነት ፈተና ውስጥ ነው ያለችው። ስለዚህ ምን ያህል ነው ጉዳቱ? እንደው እንደሚባለው 100,000 ይደርሳል ወይ ነው ወይንስ ያልፋል የሚለውን ለመናገር ጥናት መሰራት አለበት። ለጥናቱ በጀት ያስፈልገዋል። ለጥናቱ ፕሮፌሰሮች፣ ዶክተሮች፣ ባለሙያዎች በማስተርስ በፈርስ ዲግሪ የሚያሉ ተመራማሪዎቻችን ወደዚህ ጉዳይ አንገብጋቢ ጉዳይ ነው ብለው መግባት ያስፈልጋል። ተቋማትም ይሄ ነገር መሰራት አለበት ብለው ግፊት ማቅረብ አለባቸው። ምክንያቱም የሀገር ችግር እንዲፈታ ነው ሪሰርች የሚሰራው። ስለዚህ የህዝባችን የሀገራችን ችግር እንዲፈታ፣ ስለዚህ ይሄ ደግሞ ችግር ስለሆነ መፈታት አለበት። ሰው ግንዛቤ ማግኘት አለበት። ምን ያህል ነው መጠኑ? በቁጥር በትክክል በጥናትና ምርምር የተገኘ ቁጥር ይሄን ያክል ነው፣ ይሄን ያክል ስታቲስቲክስ ተወስዶ ይሄን ያክል ነው የሚለው እንዲቀመጥ እውነት ለመናገር ጥናት መሰራት አለበት። የኔም አንዱ መነሻ ይሄን በማቅረብ እኔ አሁን ጥናት አጠናሁ ማለት አይደለም፣ አላጠናሁኝም። ዝም ብሎ እንዲሁ ቀለል ያለ ነገር ነው የሰራሁትኝ። ምክንያቱም ጊዜውም ትንሽ ነው የነበረው፣ በጀትም የለኝም፣ ብዙ ነገር ነው የነበረው። አሁን የኔ መነሻ ይሄ ምንድን ነው፣ ሰው ሌላው ዶክተር፣ ሌላው ፕሮፌሰር፣ ሌላው ሪሰርቸርስ ወደዚህ ገብቶ በግለሰብ ደረጃ የሚሰራ አይደለም። እውነት ለመናገር በቡድን በቲም ነው መሰራት ያለበት። ከፍተኛ ገንዘብ በብዙ ሚሊዮን የሚቆጠር ገንዘብ ተመድቦለት በቲም መሰራት ያለበት ነገር ነው። እሱ መደረግ አለበት። ይሄንን የሚመለከታቸው ተቋማት፣ የሚመለከታቸው አካላት፣ ዩኒቨርሲቲዎች ሳይቀር በዚህ ጉዳይ ላይ አጀንዳ አድርገው በዚህ ጉዳይ ጥናት እንዲሰራ ማድረግ ያስፈልጋል። ጊዜውም አመት ሁለት ዓመት ሊፈጅ ይችላል። ጥናቱ ራሱ ሁለት ዓመት ሶስት ዓመት ሊፈጅ ይችላል። ጠንካራ የሆነ በጣም የተደበቀ ስለሆነ ችግሩን ለማግኘት ማለት ነው። ይሄን ያለኝ ችግሩ ግን ምን ሊሆን ይችላል? አሁን ለምሳሌ በተቋም ደረጃ መቼም የበጀት ችግር ነው ብለው ሊያልፉት አይችሉም ብዬ አስባለሁ። እና ጥናት ላለማድረግ እንቅስቃሴው መፍትሄ እንዲያገኝ ሀገራችን ላይ በተለይ ደግሞ ምናልባት ማጥፋት እንኳን ባይቻል መቀነስ እንዲቻልም በማድረግ ረገድ እንዳይሰሩ ጥናት እንዳያደርጉ የሚያደርጋቸው ችግር ምን ሊሆን ይችላል? አንዱ የስርዓቱ ሞራል የለውም። ስርዓቱ እዚህ ላይ ጠንከር እንዲል አይፈልግም። በራሱ አንድ ጉለት ነው እሱ። ሁለተኛው በጀት ያስፈልገዋል። ወደ መንግስት ብታመጣው መንግስት እንዲሰራ ማይፈልግ ከሆነ በጀት አይሰጥህም ማለት ነው። በጀት ከሌለ ደግሞ መስራት አትችልም። ስለዚህ የሚሻለው በተለይ የኛ ወደኛ ቤተክርስቲያን ስንመጣ በመጀመሪያ ኢትዮጵያ ውስጥ በጣም በመጀመሪያ የምንጎዳው እኛ ኦርቶዶክሳውያን ነን። በሃይማኖታችን የምናውቀው ነው። ስለዚህ ምእመናን መጠበቅ ያስፈልጋል። ህፃናትን መጠበቅ ያስፈልጋል። ስለዚህ የእምነት ተቋሞቻችን እዚህ ላይ ገንዘብ ፈልገው በጀት ፈልገው ጥናትና ምርምሩ እንዲሰራ ቢያደርጉ በጣም የተሻለ ይሆናል እንጂ አሁን ወደ ዩኒቨርሲቲ ብንገፈትረው በአጭር ቃል እኮ እንትን ትለዋለህ፣ በቃ በጀት የለኝም ይሄን አጀንዳ ለመስራት ሌላ ላይ ስሩ፣ ዩኒቨርሲቲውን የሚያሳድግ ላይ ሌላ ነገር ላይ ስሩ ተብሎ ሪጀክት ሊደረግብህ ይችላል። በጀት ላይ ይመደብልህ ይችላል። እኔ የኔ ግምት ነው እንግዲህ የሞከሩ ሰዎች ምናልባት ይሄ ሊገጥማቸው ይችል ይሆናል። ግን ከዛ ይልቅ በሃይማኖታችን ከተቻለም በእኛ በማህበራችን በሌሎችም ማህበራት አንድ ብቻ ሳይሆን ሁለት ሶስት አራት ምናምን እንዲሰብሰብ ብሎ ምሁራንም ሰብሰብ ብለው ሊቃውንትም ሰብሰብ ብለው አንቱ የተባለ ሪሰርች መስራት እንደምንችል ይሰማኛል። ገንዘብ ያስፈልገዋል፣ እውነት ነው። ያንን ደግሞ ይሄ በጣም ትልቅ ትርጉም ያለው ስራ ስለሆነ ገንዘባችን እዚህ ላይ ኢንቨስት እናድርግና ስራው እንዲሰራ አድርገን ኢትዮጵያ እዚህ ላይ ነች ብለን መናገር ብንችል፣ እኛስ እግዚአብሔር ጠብቆን ወላጆቻችን ጠብቀውን እዚህ ደርሰናል። እኛ ባለመስራታችን ምክንያት ህፃናት ላይ የሚደርሰውን በደል የሚደርሰውን ጥፋት መታደግ ግዴታችን ነው። ወላጆቻችን ስለሰሩ እኛ ኖርን፣ እኛ ደግሞ ልጆቻችን ላይ መስራት አለብን። ለዛ ማሳያ የሚሆነው ጥናት በጥናት በተደገፈ ነገር ጉዳዩን ማቅረብ ነው። ከዛ በጥናት እኮ ከተደገፈ መንግስትም ህግ እንዲቀይር ማድረግ እንችላለን። ተቋማትም ጠንከር ብለው እንዲ አሁን እኮ ሰባኪያን ጠንከር ብለው በዚህ ጉዳይ እያስተማሩ አይደለም፣ ቤተክርስቲያን እያስተማረች አይደለም። እንኳን አይደለም ለዚህ በየአውደ ምሕረቱ እኮ ስለ ትዳር ብዙ ትምህርት እኮ እየተሰጠ አይደለም፣ እውነት ለመናገር ማለት ነው። በጣም ምንድን ነው ይሄ ጉዳይ አርቆ ማጠር ይላሉ ሊቃውንት አባቶቻችን። ለምሳሌ ማቴዎስ ምዕራፍ 5 ላይ ሴትን ያየ አመነዘረ ይላል። ሲተረጉሙት ግን አርቆ ማጠር ነው።
ሚስት እያለህ ለምንድን ነው ሌላ ሴት የምታይ ብለው ሲከለክል ነው እንጂ እንዲሁ ባይኑ ባይነ ስጋ ስላያት አመነዘረ ማለት አይደለም ብለው ያስቀምጣሉ። አሁን እነዚህ ሰዎች እኛ አሁን እንድንጨነቅ ያደርጉን ስለ ግብረ ሶዶማዊ ነው። ግን ከሚስቱ ውጭ ሌላ ሴት ጋር የሄደ ከባሏ ውጭ ከባለቤቷ ውጭ ወሌላ ወንድ የሄደች ኃጢአት ነው ብለን ነው እያስተማርን ያለ ነው። ከጋብቻ በፊት ወጣቶች ወደዚህ መግባት የለባቸውም ኃጢአት ነው እያልን ነው እያስተማርን ያለ። ይሄንን ነገር እንድንተው ሴተኛ አዳሪዎች ትክክል አይደለም ነው እያልን ያለ ነው የኛ ሃይማኖት ማለት ነው። ይሄንን እርግፍ አድርገን እንድንተወውና ምን ለዚህ ትገረማላችሁ እንዴ ግብረ ሶዶማዊነት መጥቶላችኋል ብለው አርቀው አጠሩብንና ሌላውን ትምህርት እንዳናስተምር ስለዛ እንድንጨነቅ ነው ያደረጉት። ስለዚህ ይሄንን በደንብ አይተን እታች ያለውንም ደግሞ ቤተክርስቲያናችን የምታስተምረውን የጋብቻም ሌላውንም ጉዳይ በደንብ ማስተማር ያስፈልጋል። የጋብቻ ትምህርት በጣም ይቀረናል ብዬ ነው እኔ የማምነው የምረዳው። ይሄንን በተውነው ቁጥር ሰው ሳያውቅ ሳይማር ወደዚህ ነገር ተገፍቶ ይሄዳል፣ ተለማምዶት እዛ ውስጥ እንዲገባ ያደርጋል። ስለዚህ በጥናት በደንብ ጉዳዩ በምሁራን መቅረብ አለበት። ከዛ በኋላ ሀገራችን አቋሟንም ማሳየት አለባት። አንዱ ምዕራባውያን ጫና የሚያደርጉት እርዳታ አንረዳችሁም ይሄን ማትፈቅዱ ከሆነ ነው የሚያቀርቡት ነገር። ይሄ የሰብአዊ መብት ነው፣ መብታቸው ነው። ይሄንን ማትቀበሉ ከሆነ እርዳታ አንረዳችሁም ብለው በድህነታችን ነው የሚመጡት። እንግዲህ አንድ ድህነታችን በፖለቲካው ኢኮኖሚያችንን ማሳደግ፣ ራሳችንም ወደ መቻል መምጣት፣ ከዛም ደግሞ በተጨማሪ በጥናትና ምርምር የኢትዮጵያ ሕዝብ ይሄ ባህሉ ወጉ አይደለም ብሎ በደንብ በጥናትና ምርምር ገቨርንመንትን እዚህ ላይ ጠንካራ አቋም እንዲኖረው ማድረግ። አሁን እኮ ጥሩ ጥናትና ምርምር ሰርተን ገቨርንመንትን ቻሌንጅ ብናረገው ሳይወድ በግድ መንግስትም ተገዶ፣ ምክንያቱም ህዝቡ የማይፈልገውን ነገር ሊመራ አይችልም። ህዝቡ የኢትዮጵያ ህዝብ ይሄን ሁሉም ሃይማኖትም እስልምና፣ ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት፣ ሌሎችም ይሄ የኛ የኢትዮጵያ ባህል ስላልሆነ ማንም ግብረ ሶዶምን የሚደግፍ በእምነት ደረጃ የሚደግፍ ተቋም የለም። ስለዚህ እነዚህን ሁሉ የእምነት ተቋማት በማስተባበር ጠንካራ ጥናት ሰርቶ መንግስት ቸላ ብሎታል እንኳ ካልነ ቸላ እንዳይልና ጠንከር ያለ ህግ እንዲያወጣና ጉዳዩን በየተቋማቱ ጠንካራ እንዲሆን። ለምሳሌ በእኛ በሰንበት ትምህርት ቤት ላይ 12ኛ ክፍል አካባቢ የደረሱ ወጣቶች እዚህ ላይ እንዲያውቁት ማድረግ፣ እንዲገነዘቡት ማድረግ ደረጃውን ጠብቆ በዩኒቨርሲቲዎች ዘንድ እንዴ ድሮ ትምህርት ቤት ላይ እኮ ክለብ አለ አይደለ? የሚዲያ ክለብ የምን ክለብ ምናምን ይባላል። በቃ አንቲ ኤልጂቢቲ ጸረ ግብረ ሶዶማውያን ክለብ ተብሎ ተቋቁሞ ይሄ በደንብ ትምህርት መሰጠት አለበት። ሃይስኩል ላሉ ተማሪዎች ይቻላል፣ ምንም ችግር የለውም። እነሱ ዛሬ በቴክኖሎጂ ሁሉን ነገር ያውቁታል ከኛ ቀድመው ማለት ነው። ዩኒቨርሲቲ ላይ ያሉ ተማሪዎች በክለብ ደረጃ ተቋቁሞ ጉዳዩን እንደ ሀገር የመከላከል ስራ መስራት ያስፈልጋል። ለዛ ግን መነሻ የሚሆነው ጥናቱ ነው። ጥናቱ ከተጠና በኋላ ብዙ ሪኮመንዴሽን ሊኖረው ስለሚችል ብዙ ግባት ይኖረዋል። የት ላይ እንዳለች ሀገራችን ያሳውቀናል። ምን ማድረግ እንዳለብን ለመፍትሄውም እንድንነጋገር ይረዳናል ማለት ነው። ስለዚህ ጥናትና ምርምሩ መሰራቱ ግድ ነው። ለዛ ደግሞ እንግዲህ ሁሉም ሰው ይመለከተዋል። እግዚአብሔር ይስጥልን። ስለዚህ ያው በድፍረት ገብተን እያጠና ነው አይደለም። ጥናት ደግሞ ያው ችግር ፈቺ የሆኑ ነገሮች ነው የሚሰሩበትና ያንን ማድረግ እየተቻለ አይደለም የሚለውን አነሱ። በጣም ነው የማመሰግነው። እንግዲህ በስም ኤልጂቢቲ ሌዚቢያን፣ ጌይ፣ ባይሴክሹዋል እና ትራንስ ጀንደር ተብሎ ነው የሚጠራው እና የእኛ ትልልቅ ሰዎች እኔ የተለያዩ መድረኮች ላይ የታዘብኩት ስሙን ጥራውና እያሉ ሲያነሱ ይታያል እና ስሙን ይሄ የግብረ ሰዶማውያን እንቅስቃሴ 666 ከዚህ ጋር የተያዘውን ስሙን መጥራት የማይፈልጉ ትልልቅ ሰዎችን እናያለን። ማለት እንቅስቃሴው በጣም አጸያፊ ስለሆነ ከዛ አንግል ሲታይ መልካም ነው፣ ግን እስከ መቼ ነው እንደዚህ እያለን ስሙን እንኳን ለመጥራት እየተቸገርን እንዳንከላከለው እስከ መቼ ነው በዚህ መንገድ ልንቀጥል የምንችለው የሚል ጥያቄ ባነሳ ደስ ይለኛል። ምን ሀሳብ አለው ተዚህ ላይ? እውነት ነው እንግዲህ ስሙን ይጥራውና ያው ስሙን ላለመጥራት ያው የእኛ ባህል ወግ የእኛ ማህበረሰብ ለዚህ ነው። ምንድን ነው ጸያፍ የሆነ ኃጢአት ስለሆነ ማለት ነው። በመጽሐፍ ቅዱስም እንደተቀመጠው በሐዲስ ኪዳንም እነ ቅዱስ ጳውሎስ ሌሎችም እንዳስቀመጡት ወንድ ከወንድ ከሴት ጋር የሚተኛውን አይነት ወንድ ከወንድ ተኝቶ ቢገኝ እያሉ በጣም የኃጢአት ቁንጮ በሚመስል መልክ ነው መጽሐፍ ቅዱስ የሚኮንነው። የሚገርመው ቁራንም እንደዛው ይኮንነዋል።
የቁርአን የእስልምና እምነት ተከታዮች የሚጠቀሙበት መጽሐፍ ነው። ራሱ ይኮንነዋል እና ጸያፍ ስለሆነ ጉዳዩን እንዲያው ይሄን እንደ ተራ ነገር ቆጥሮ ማንሳት የለብንም የሚል ነው ያለው ነገር። ነገር ግን እንደዛ ብንል መፍትሄ አልሆነም። ታይቷል እኮ አሁን እኮ እንግዲህ 1950ዎቹ መግቢያ ጀምሮ ነው እንግዲህ ወደኛ ሀገር ኢቭን በአለምም እንደዛው ነው በጣም እየጎላ የመጣው እና በ18ኛው ክፍለ ዘመን ምናምን ብዙ በ17ኛው በ16ኛው እንደዚህ በነዛ ክፍለ ዘመን ላይ ብዙ ጉዳዩ አልነበረ ሌሎች ኢሹዎች ናቸው የነበሩት። አሁን ግን ይሄ ስልጣኔ እድገት ሴኩላሪዝም ግሎባላይዜሽን የሚባሉት ነገሮች ሁሉ ይሄ ነገር እንዲስፋፋ መንገድ እየከፈቱ ነው የመጡት። በጣም ነው መንገድ የከፈቱት። በሞባይላችን ዓለም እጃችን ላይ ያለችው ማንም የሚሰራው እኩይ ተግባርና መልካም ስራ እጃችን ላይ ነው ያለው። ስለዚህ በዚህ ምክንያት ነገሩ በጣም እየተስፋፋ ስለመጣ እንደዛ ማለት የሚጠቅመን አይደለም። ስሙን ይጥራውና ብለን አናንሳው ምናምን በሚል መተው የሚጠቅም ነገር አይደለም። የሚሻለው ቅድም እንዳልኩትኝ እሳት እንዳይነሳ ከተነሳ ቤቱን የሚያቃጥል እኛን የሚገልናል ብለን ነው መነጋገር ያለብን። በዛ ሌቭል ነው መነጋገር ያለብን። ይሄ ለምንድን ነው የሚጠቅመው? አሁን እዚህ ቤት እሳት ከተነሳ ቤቱን ያቃጥል እኛን የሚበላናል ብለን እንደምንለው ሁሉ ይሄም ነገር እኩይ ተግባር ነው፣ ጸያፍ ነው። ነገር ግን ልጆቻችን ሳያውቁት ወደዚህ ውስጥ ገብተው እንዴ፣ እስኪ እናስበው። አንድ ልጅ ለትምህርት ቤት ትምህርት ሄደ ወደ ትምህርት ቤት ለትምህርት ሄደ ግን በዚህ መልክ ይሄን ነገር እንዲለማመድ ተደረገ፣ እዚህ ውስጥ ገባ፣ እያደገ ሄደ፣ እሱ እዚህ ውስጥ ገብቶ ቀረ። ከዛም በተጨማሪ እሱ ለሌላም ሰው ደግሞ ማሰራጨት ጀመረ። አሁን ይሄ ልጅ በማን ምክንያት ነው እዚህ ውስጥ የገባው ብለን ስንጠይቅ እኛ ጠንቃቃ ሆነን ልጁን መታደግ ስላልቻልን ነው። እንደ ሀገርም እንደ ቤተሰብም እንደ ትምህርት ቤትም እንደ ሌሎችም ተቋማት ማለት ነው። ስለዚህ በጉዳዩ በጣም ያገባናል ብለን በደንብ ይሄ ነገር እሳቱ ከተነሳ እንደሚያቃጥለን በማሰብ ይሄ ነገር ከተስፋፋ ኢትዮጵያንም ሃይማኖታችንንም ቅድስናችንን በመንግስተ ሰማያት የሚኖረን ተስፋ ሁሉ የሚያሳጣ ጉዳይ ነው እዚህ ውስጥ የገቡ ሰዎች። በተጨማሪ እንዲያው እንግዲህ ኋላ ታነሱ አላቅም፣ እዚህ ውስጥ የገቡ ሰዎች በበሽታ ሁሉ ነው የሚጠቁት። እድሜያቸውም እንዲያው ከ44 ከ45 ምናምን ዓመት ብዙ አይበልጥም፣ ጥናቶች የሚያሳዩት ማለት ነው። እዚህ አሜሪካ አውሮፓ ላይ የተሰሩ ጥናቶች የሚያሳዩት እድሜያቸውም ረጅም አይደለም። ራሳቸውን በማጥፋት በብዙ አይነት በሽታ ውስጥ ወድቀው በቀቢጸ ተስፋ ውስጥ እንትን ብለው ህይወታቸው ሁሉ በቀላሉ ነው የሚጎዳውና የህመም የበሽታው ጉዳይ ራሱ ራሳቸው ላይ የሚያመጣው እንዲያው ኃጢአቱን ሁሉ ትተን እንኳ እሱን እንኳ ስንመለከት በዚህ ውስጥ የተሰፈቁ ሰዎች የገቡ ሰዎች ህይወታቸው የሚያሳዝን እንደ ሰው ሳይሆን ከእንስሳት በታች ሆነው ነው የሚኖሩትና በጣም እንዲያው አይ ስሙን ማንሳት የለብንም እንዲያው ተከድኖ ይብሰል ሌላውን አስተምሮ ምናምን የሚለው ቢሂል እሱ መቆም አለበት። ስሙን ማንሳት የለብንም ተብሎም እኮ ስራ ሲሰራ አይታይም። ምናልባትም ስሙን አንጠራውም ወይ ደግሞ ቅድም እንዳሉት እንደዚህ አይነት ነገሮችን ማጥናት ወደ አደባባይ ማውጣት የማያውቁ ሰዎችን ሌላ ግንዛቤ መፍጠር ነው ብሎ የሚያስቡ አካላት ሲሰሩም አይታይም እኮ ኖርማሊ። እየሰሩ ቢሆን ችግሩን ባናዋጣውና ውስጥ ለውስጥ ስራ እየሰራን ስላለን ውጤታማ መሆን እንችላለን ተብሎ ይታሰብ ነበር እና ከዚህም ጋር ተያይዞ እኮ በጣም ችግር አለ። እውነት ነው። አዎ፣ በዛኛውም አሁን ዝም በማለታችን ከልጅነት ከህፃናት ጀምሮ መስራት ያለብን አሁን ምንድን ነው? ለምሳሌ ሃይማኖት የሌለውን ሰው ሃይማኖት እንዲኖረው እናረጋለን አይደል? አስተምረን እንዲጠመቅ እናረጋለን። እንግዲህ ይህን ስራ እየሰራን ነው። ይሄ ጉዳይ እንዲህ የሚባል ነገር አለ። እድሜያቸው ሲደርስ ልጆቹ ተማሪዎቻችን እንዲያውቁ እኮ ማድረግ እየቻልን አይደለም። ልክ ነህ። በቃ አሁን መናገር የለብንም በጅምላ። ነገር ግን እዚህ እድሜ ሲደርሱ ይሄንን ነገር ያውቁታል። ከዛ በኋላ በትክክል እንዲያውን እኮ ለአቅመ ሔዋን ለአቅመ አዳም ሲደርሱ ወጣቶቻችን ወደ ትዳር መምጣት ይፈልጋሉ። ያንን እኮ ብዙ አስተምረናቸው አይደለም እኮ። በነገራችን ላይ ትዳር መመስረት እንዴት እንደሚገባ ምናምን እኛ ባስተማርነው ልክ ነው ወጣቶቻችን ወደ ትዳር እየመጡ ያሉት? አይደለም። በቃ ተፈጥሯቸው ለአቅመ ሔዋን ለአቅመ አዳም ሲደርሱ በዛ ነው። እና ስራ ሰርተው ትምህርት ተምረው ስራ ይዘዋል፣ ገቢ አግኝተዋል፣ ከዛ ልመስረት እያሉ ነው እንጂ እኛ እንደ ቤተ ክርስቲያን ወጣቶችን በአግባቡ በዚህ እድሜ ትዳር ትመሰርታለህ፣ ለዛ ደግሞ ይሄን መዘጋጀት አለብህ ምናምን ብለን በአግባቡ ሌላውን የሃይማኖት ትምህርት እንደምናስተምር በጥንቃቄ አላስተማርናቸውም። ያንን ባለማስተማራችን ደግሞ ይሄኛ ለዚህኛው እየረዳን ነው እንደማለት ነው።
ስለዚህ አይኛ ይሄንን ድል ምናረጋው ስለ ትዳር በማስተማር ስለ መንኩስና ህይወት በማስተማር ስለ ቅድስና ህይወት በማስተማር ይሄን ነገር ድል ማድረግ እንችላለን። ስለዚህ ስሙን አታንሱት ቢባል ስለዛ ላይም እየስተማር ነው። ብዙ ወጣታውን ብንጠይቅ እኔ ስለ ትዳር ያንን ያክል ትንሽ ትንሽ በግቢ ጉባኤ በምን በሰንበት ቤት ትንሽ ትንሽ ተምር ያለው ይልሃል። ግን በደንብ ስር በደንብ ህሊናውን ልቦናውን በሚማርክ መልክ ግን ስለ ትዳር ክብር፣ ስለ ትዳር ምንነት፣ ከወንድ ምን ይተበቃል፣ ከሴት ምን ይተበቃል፣ ቅድስናው ምን ይመስላል፣ ያልጋ ላይ የግብረ ስጋ ግንኙነቱ በምን እንዴት ነው የሚፈጸመው ምናም የሚለውን ነገር እኮ የለም። ግንኙነት እንዴት ነው የሚፈጸመው? አሁን እኮ አንዱ ምን ቃወመው እኮ ሰው በትዳር ግንኙነት መፈጸም ያለበት ዘር ለመተካት ነው አንዱ አላማ። ይሄ እኮ የሚፈጸመው እኮ ዘር በማይተካበት ኦርጋኖቻችን ባልተፈጠሩበት አይን ለማየት ነው። አይን ይስማ ይባላል። ጆሮ ለመስማት ነው። ጆሮ ይይ ይባላል። አንደበታችን ምግብ ለመመገብና እንዲህ ለመናገር ነው። ከዚህ ውጭ ሌላ ስራ ልትሰራበት አይገባም። ቆሻሻ ለማስወገድ የተፈጠሩ አካሎቻችን ቆሻሻ ለማስወገድ የተፈጠሩ ናቸው። ከዛ ውጭ አልፎ ለሌላ ተግባር ለሌላ ግንኙነትን ፈጽምበት ማለት ግን ነውርና ጸያፍ እንደሆነ ልጆቻችን ከህፃንነት ጀምሮ እድኛቸውን በጠበቀ እንዲያው ለሁሉም ከታች ባይወርድም መጠኑን ሌቭሉን በጠበቀ ካሪክለም ራሱ በአግባቡ በዚህ ጉዳይ እንዴት ነው ይህን ማስተማር ያለብን ተብሎ የሆነ ተቋም ይህን ስራ መስራት እንዳለበት ነው የሚሰማኝ። እና አናንሳው በዚህኛው በኩል እያስተማር ነው አሁን አንተ እንዳልከው ያንንም ስራ እየሰራን አይደለም። በቃ ምንም እየሰራን አይደለም እውነት ለመናገር በቃ በጣም ነው ደፍሬ ነው መናገር የምፈልገው በዚህ ጉዳይ ላይ። እንደ እኔ በጣም የሚገርመው ነገር ላንሳው፣ ቤተክርስቲያን ላይ በስርዓተ ተክሊል ጋብቻቸውን የፈጸሙ ሰዎች አውደ ምሕረቱ ላይ ተቀምጠው መምህሩ ስለ ቅዱስ ጋብቻ ስለ ስርዓተ ተክሊል ሙሽሮቹ ከጠገቡ ተቀምጠው ሳይናገር ሲወርድ እያየሁ ነው ብዙ ቦታ ላይ ብዙ ቤተክርስቲያን ላይ። በዚች አጋጣሚ እንኳ ሙሽሮች ባሉበት አጋጣሚ እንኳ ሰባኪው ተዘጋጅቶ ስለ ሰርግ፣ ስለ ሙሽራ፣ ስለ ቅዱስ ቁርባን፣ ስለ ስርዓተ ተክሊል፣ ስለ ጋብቻ፣ ስለ የልጅ አስተዳደግ እንዲህ እችን አጋጣሚ እንኳን ሰባኪው ተጠቅሞ ካላስተማረ የእኛ ህዝብ መቼ ነው የእኛ ወጣቶች መቼ ነው ስለ ጋብቻ፣ ስለ ተክሊል፣ ስለ ቅዱስ ቁርባን በትዳር ጸንቶ ስለመኖር የሚማሩት? እና አሁን የማየው እኔ የሚያሳፍር ነገር ነው። ወንጌል እንትን ሙሽሮች እንኳ ተቀምጠው አናስተምር። ሙሽራ ከሌለ ጭራሽ የሚታሰብ አይደለም እውነት ለመናገር። ያው ከዓመት እስከ ዓመት ድጓው ላይ የተቀመጠውን መዝሙር ወንጌል ቅዳሴ ላይ ተቀመጠ እሱን ስለምናስተምር ይሄኛውን መቼ እናስተምር? ትምህርት ቤት እያስተማሩ አይደለም፣ ዩኒቨርሲቲዎች እያስተማሩ አይደለም። ስለ ጋብቻ የት ይማሩት እነዚህ ወጣቶች? አንድ ጊዜ ብቻ እንደው በግቢ ጉባኤ ስላስተማርከው አወቀ ማለት ነው በወጾት ወጾት ሚል ኮርስ ነበር። አሁን ይጨመር ይቀነስ አላቅም። እዛ ላይ ስላስተማር አወቀው ማለት ነው አይደለም። በጣም ጠንካራ ስራ መስራት አለብን። ስለዚህ ህብረተሰባችን ለትዳር ጠንካራ የሆነ አቋም ሲኖረው ይሄንን ነገር ሪጀክት እያደረገው እየናቀው ይሄዳል። ወደዚህ የሚገባ ሰውም አይኖረንም። የተወለዱ ልጆች ሳያውቁ የሚገቡትን እነሱንም ደግሞ እንዳይጠመዱ እኛ አጥምድን በደንብ ይዘናቸዋል። ልጄን በደንብ አስተምሬዋለሁ። እንዲህ አይነት ነገር ከመጣ ውፉ እሳት ነው ይበላሃል፣ እንዳትቀርብ፣ ማንንም አትቅረብ። ወንድ ልጅ ቀርበህ ሳመው ስትባል በፍጹም ምን ቢበል በቃ እኔን አባትህን ወንድምህን ብቻ ነው መሳም ያለብህ እንጂ ሌላ ወንድ እንደዚህ እንዳታደርግ ብዬ ጠንካራ አድርጌ ልጄን መቅረጽ አለብኝ። ያን ሳላደርግ ስሙ መነሳት የለበትም በሚል መልክ አድርገን ብንተወው በእርግጠኝነት አንቺ ክምር ያለሁ መስሎሻል እንደተባለው ነው የሚሆነው። እግዚአብሔር ስጥልን መምህር። እንግዲህ ያው ይሄ እንቅስቃሴ በተለይ ደግሞ አሁን በቅርቡ የባይደን አስተዳደር አሜሪካ እንደመጣ መመሪያ ሁሉ አውጥቶ ነው ወደ ስራ የመጀመሪያ የስራ መጀመሪያ የሆነው እንደዚህ አይነት ነገር ነው። እና እነሱ ደግሞ ችግራቸው እንደዚህ አይነት መመሪያዎችን አውጥተው እዛው ሀገራቸው ላይ አስቀሩም። ለሌላው ዓለም ማትረፍ፣ ሌላው ዓለም ላይ ጫና መፍጠር፣ እንደዚህ አይነት ስራዎች ነው የሚሰሩት። እና የተወሰነ ሀሳብ በዚህ ላይ እንዲጨምሩ ስለፈለግኩ ነው። እውነት ነው የነ ባይደን ፓርቲ ዲሞክራት ዲሞክራቲክ የሚሉት ፓርቲ ኦባማም ያው የእነሱ ፓርቲ እንትን ነው። ኦባማም በነበረ ጊዜ እንግዲህ በኦባማ ጊዜ ነው አሜሪካን ላይ የተመሳሳይ ጾታ ጋብቻ እንዲፈቀድ ተደርጎ የጸደቀው። በጣም አደገኛ ሴራ ነው ያለው። በጣም በሚገርም ሁኔታ ወደኛ መንግስት የቆየው እንዲያው ትዝ ይላችሁ ከሆነ አላቅም፣ የሆነ ሰዓት ላይ ክቡር ጠቅላይ ሚኒስትር መለስ በነበሩ ጊዜ ግብረ ሰዶማዊነትን የሚቃወሙ ሰልፎች ሲወጡ ተቃውመው ሲወጡ እንዳይወጡ ተደርጓል።
እና በዛኔ ዶክተር ቴዎድሮስ አድሃኖ ነበር መሰለኝ ጤና ሚኒስተር ላይና ምንድነው ይወራ የነበረ ሮመር ነበር በአገራችን እንዴ ግብረ ሶዶማዊነትን የሚቃወሙ ሰዎች ሰልፍ እንዳይወጡ የተከለከለበት ምክንያት ይሄንን እንዲስናደርግ ምዕራባውያን የሚሰጡን ብድር የሚሰጡን እርዳታ ይቀርብናል በሚል ሰበብ እና ይሄ የቆየው ስርዓት ይሄን ነገር ሊደግፍ እንደሚችል ሊፈቅድ እንደሚችል ወይም ደግሞ ጠንከርብልን እንዳንቃወመው ለነሱ ምቹ እንደነበረ ይገመታል። የሚያሳየውም እሱ ነው። አሁን ወደ ኋላ ሁሉ ስንሄድ እነ ባይደን ያላቸው አታችመንት ጠንከር እንዲል ይሄንን ሴራቸው ሊያስፈጽምልን የሚችል ድርጅት ነው ብለው ስለሚያምኑ ነው። ስለዚህ ያንን እኛ መዘንጋት የለብንም። ስለዚህ ያ ማለት ያው በኢሃዲግ አሁን እንግዲህ ወደ ብልጽግና ስርዓት መጠናል ይሄኛው ስርዓት እንዴት ነው ምናምን የሚለውን እሱን ምንም ማለት አንችልም። ምናየው ነገር ግን እዚህ ላይ እንደ መንግስት ጠንከር ያለ አቋም የሚይዝ ከሆነ መንግስት በዚህ ጠንካራ አቋም አለው አይታማም እንላለን። ጉዳዩን ግን እሽም ማይል እንብም ማይል አይነት ነገር ሆኖ ዝም ብሎ ቀድም እንዳልነው ልጅቷ እንደዛ ተደፍራ የደፈረው ልጅ ወደ ህግ ቀርቦ እንዲያዝ ማያደርግ ከሆነ ስርዓቱ ለጉዳዩ ባንድም በሌላም ደጋፊ እስከ መምሰል ታይቷል ማለት ነው። እኔ እሱን የሚታየኝ ስለዚህ እውነት ነው በገቨርመንትና በእንትን ደረጃ ጠንከር ያለ ተቃውሞ በእኛ መንግስት እየታየ አይደለም። ይሄን ከመቃወም አንጻር ማለት ነው ኢትዮጵያ የሃይማኖት ህዝቡ ሃይማኖት ያለው ወይም ደግሞ በሃይማኖቱ የማይደራደር ባህል ያለው ስለሆነ ማለት ነው በዚህ ህይወት ውስጥ ያለ ስለሆነ ህዝቡ ምናልባት መንግስት በይፋ ቢቀበለው ተነስቶ ሊበላው ይችላል የሚሉ እንትኖች ይነሳሉና ለዛም ህዙ ሃይማኖቱን ላለመንካት የህዙን ባህል ላለመንካት ሲባል ቅድም እንዳልነው ይሄ የውጮቹ ህጋዊ በሆነ መንገድና በማላመድ ይሄ ህጋዊ ባልሆነ መንገድ በድብቅ ነገሩን ማሳካት ከቻለ ምንም ችግር የለውም ግዴታ ይፋ ተደርጎ እንዲቀበሉን እስከማድረግ ድረስ ቁጭ ብለን سنጠብቅ አንቆይም የሚሉ የራሳቸው ሆነ ስምምነት የራሳቸው ሆነ ሐሳብ እንዳለ ነው የሚነገረውና ይሄንንም ማየት እንችላለን እዚህ ላይ እውነት ነው። የኛ ሀገር የኛ ህዝብ ያው እንደምናውቀው በታሪክም እንግዲህ በሃይማኖትም በተለይ 23 ምንላቹ ጠንከር ያለው ይሄ ብዙ ፖፑሌሽን ኦርቶዶክስ ነው ከዛ ሲቀጥል እስልምናም ፕሮቴስታንትም ያው ጥቂት ቢሆንም ካቶሊክም እነዚህ 3-4ቱ የእምነት ተቋማት እና የነሱ እምነት ተከታይ በአጠቃላይ ማለት ይቻላል የኢትዮጵያ ህዝብ ኢቭን ይሄ ምንድነው እምነት የለውም በባህል ነው የሚኖረው የሚለው የምንለውም ቦርደር አካባቢ ላይ ያለው የኢትዮጵያ ህዝብ ለዚህ ነገር ጸያፍ ናቸው። ግብረ ሰዶማዊነት የሚባለው ነገር ነውር ነው። ምክንያቱም እኮ ይሄ እውነት ለመናገር እንስሳት እንኳን ማይተገብሩት ነገር እኮ ነው እንዴ። እንስሳት አሁንኛ እኮ ሰው ማለት እንስሳዊና መላካዊ ነው። ስለዚህ እንስሳት የሚተገብሩት ነገር ግንኙነት ይፈጽማሉ፣ ይበላሉ፣ ይጠጣሉ፣ ይራባሉ። ሰውም መላእክት የማይሰሩትን ሰው የሚሰራው ይሄ የእንስሳዊ ባህሪያችን ማለት ነው። እንበላለን፣ እንጠጣለን፣ እንታመማለን፣ ይሻለናል፣ እንድናለን፣ ዚን ትዳርን መሰረታለን፣ ግንኙነትን ፈጽማ ዘራችንን እንተካለን። ይሄ እንስሳዊ ባህሪ ነው። እንስሳት አንዱ ኮንት ናቸው። ግብረ ሶዶማውያን ተፈጥሯዊ ማንነታቸው ነው፣ በጄኔቲክስ ያገኙት ነው። ስለዚህ ልንከለክላቸው አንቀ ተፈጥሯቸው ነው፣ አመጣጣቸው ነው። ተፈጥሮ ከሆነ እንዴት ልንከለክለው እንችላለን ወደሚለው ነው አንዱ የሚመጡት። ተፈጥሯዊ አለመሆኑን በጥናት አስደግፈው እየተናገሩ ያሉ አካላት አሉ። እነሱ በጥናት አስደግፈው ተፈጥሯዊ ነው ብለው እየተከራከሩ ያሉ አካላት አሉ። እንስሳት እንኳን ሊተገብሩት የማይችሉ ተፈጥሯዊ አይደለም። ስለዚህ የኢትዮጵያ ህዝብ ከእንስሳት የምትማረው ነገር እኮ አለ። ለምሳሌ በጎች ከፍየል ጋር ግንኙነት አይፈጽሙም። አይደለም ወንድ ከወንድ ይቀርና ወንድ በግ ከሴት ፍየል ጋር አይፈጽም። ተፈጥሮ አይደለም። እንዲያው አንዳንዴ በጉልበትኛ ፈረስንና አህያን በጉልበት ግንኙነት እንዲፈጽሙ ማድረግ በቅሎ የምትባል እንድትወለድ ይደረጋል፣ በግድ ሰው እንትን ብሎት ማለት ነው። እና እንስሳት በተፈጥሮ ያልሰሩት ነገር ስለሆነ አይደለም እምነት ተጨምሮበት የኢትዮጵያ ህዝብ ባህል ወግ ያልሆነ ነገር በጣም ጸያፍነቱም ለዛ እኮ ነው። ይሄ እንዲያው ለዚህ ልናወራው የማይገባም የኛ ባህል ወግም አይደለም የምናውቀው ነገር የለም በዚህ ጉዳይ በሚል ነው። ስለዚህ የኢትዮጵያ ህዝብ 99 ወይም 90 ምናምን ፐርሰንት በላይ አማኝ ነው። ኢቭን የማያምነው እምነት እንዲያው እምነቱ ይሄ ነው ብለን የማንገልጸው በባህላዊ የሚኖረው ህዝብ እንኳን ለዚህ ነገር
ሙሉ በሙሉ ጠንካራ የሆነ ተቃውሞን ያለው ለምን ከእንስሳት አላየውም ከሱ ወላጆች ከሌላው ህዝብ አላየውም በቃ በትክክል ግንኙነት የሚፈጸመው በወንድ ልጅ ዘር በመተካት በሚያስችል ብልቶቻችን እንደሆነ ብቻ ስለሚያውቁት ማለት ነው በቃ ይሄ ስለሆነ ያለው ከዚህ ውጭ የሆነው ነገር ባዕድ የሆነ ነገር ነው በጣም ለዚህ ነው እንግዲህ ኢትዮጵያ እንደ ማህበረሰብ ይሄን ትቃወማለች ስለዚህ መንግስት ድርበብ ላይ ነው የሚሆነው የምዕራባውያንም ለማስደሰት ተቀበሉ እንዳይ ለኢትዮጵያ ህዝብ አይቀበልለትም አይ የኢትዮጵያ ህዝብ አይቀበልም ብሎ ደግሞ አሁንም በይፋ ደግሞ እንዳይወጣ እንግዲህ እነሱ እንደሚሉት እርዳታውና ብድሩ ይቀርብናል የሚል እንትን ነውና ስለዚህ አሁን የሚሻለው ምንድነው ህዝቡ በደንብ ይሄን ነገር ተረድቶ ጥናት በደንብ ተሰርቶ ገቨርንመንትን ወደ ህዝቡ ፍላጎት እንዲመጣ ማድረግ እንጂ የኢትዮጵያ ህዝብ ይሄን እንደ ህዝብ እንደ ሃይማኖት እንደ ባህሉ እንደ ወጉ ሞት ይሻላል ብሎ የሚያምን ህዝብ ነው ለምን የቀረ እርዳታ አይቀርም ብሎ የሚያምን ህዝብ ነው እውነትና ለድርድርም ለሌላ ምንድነው ይሄ እንደዚህ ማባባያም ለተጠቀመው ለዛ ነገር ልንጠቀመው የማይገባ እኩይ ተግባር ነው እንደውም አሉ እንስሳት ነው የሚያሳንስ እኮ ከእንስሳት ያነሰ ስራ ማለት እኮ እንስሳት የማይሰሩት እንዴ እንስሳት የማይሰሩት አሁን ጄኔቲክስ ነው ሲሉ ደግሞ ምንድነው ይሄ በዝርያ የመጣ ነው ከተባለ በግብረ ሰዶም የተወለደ ሰው እኮ የለም በግብረ ሰዶም የተወለደ ሰው ከሌለ እንዴት ነው በዝርያ ሊሆን የሚችለው አንድም እንስሳ በዚህ ተዋልዶ የመጣ እንስሳ የለም ስለዚህ በጣም ነውር የሆነና የወረደ ከእንስሳ በታች ነው የሚያረግህ የሰው ልጅ እኛኮ ወደ መላእክት እንዲቀርብ ነው ያደረግናለን ተመርታችን ወደ መላእክት እንድንቀርብ ነው ይሄ ግን ከእንስሳት በታች የሚያረግ ነው እንስሳት ስለማይፈጽሙ ስለማይተገብሩት እና ለክ ነው አንተ ያልከው ማለት መልካም እንግዲህ በመጨረሻ ያው በነገራችን ላይ ባላቶች በዚህ ህይወት ስላሉ ነገሩን በጣም ከባድ እንደሚያደርገው ነው እየተነገረ የሚገኘውና ከዚህ አንፃር ያው መስራት እንደሚገባ ነው በሰፊው የነገሩን ያሉት በዚህ ሁኔታ አሁን ስካውን ያነሳ ነው በጣም ድክመት እንዳለ ለነገሩ ምንም ትኩረት እየሰጠ ነው እንዳልሆነ ነውና በዚህ ሁኔታ ከቀጠለ ምንድነው ሀገራችን ላይ ቤተክርስቲያናችን ላይ ሊፈጠር የሚችለው ነገር አያይዞ መልእክት እንዲያስተላልፉ እውነት ነው ጥሩ ነገር አነሳልኝ አንዱ ባደረኩት አንዱ ሐኪም ጋር በነበረኝ ኢንተርቪው እንትን አይ እኔ ቤት አልመጣም ይሄ ነገር ቀላል ነው የራሱ ጉዳይ ብለህ የምትተወው ነገር አይደለም ብሎ ሲነግረኝ እዚህ ኢትዮጵያ ውስጥ ቱጃር ባለሀብት የሚባሉ ሰዎች የሚብለጨለጭ መኪና ይዘው የሚንቀሳቀሱ ሰዎች አንተ ጀስት ወክ እያደረክ እየሄድህ የት ነው የምትሄደው ለምን እኛን ሸኝህን ብለው ግባ ይሉህና ያስገቡሃል በራሳቸው መኪና የት እንደሚወስዱህ አታውቅም ከዛ በኋላ የፈለጉትን ነገር ማድረግ ይችላሉ እንዲህ ነው አሁን እየሆነ ያለው እዚህ ኢትዮጵያ ውስጥ ራሱ በድብቅ ሰዎቹ አይታወቁ መልካም ሰዎች መስለው ኢትዮጵያዊ ናቸው ባለሀብት ናቸውና እነዚህ ባለሀብቶች ሁሉ እዚህ ውስጥ የገቡበት በከፍተኛው በጀት ፈንድ ተደርጎ ነው ያለው የምዕራባውያን ፈንድ አለበት እዚህ ጋርና እነዚህ እንደውም እዛ እንትኑ ላይ 21 ድርጅቶች ከዛ ውስጥ ከ21ዱ በአለም ደረጃ በ21 ድርጅቶች የተቋቋሙለት አላማ ሌላ አለ ሰባዊ መብት ምናምን የሚል በጀርባ ግን ይሄንን ስራ እየሰሩ እንትን ከሚሉት ውስጥ ኢትዮጵያም ውስጥም አሉ እነዚህ ድርጅቶችና ከፍተኛ የሆነ ገንዘብ ፈንድ ስላለው ይሄንን ስራ የሚሰሩ ሰዎች ጥሩ ገንዘብ ስለሚሰጣቸው ሌላውን ማለማመድ ስለሆነ ይሄ እኔ ራሴን እጠብቃለሁ ችግር የለብኝም ብለህ ራስህን መጠበቅህን እርግጠኛ አይደለህም በኃይል በጉልበት ማታቀው አካል ገንዘቡን ሀብቱን ታዋቂነቱን ተጠቅሞ ሊጫወትብህ እንደሚችል ነው አንድ ሐኪም እንግዲህ ይሄን ሐሳብ ሁሉ አጋርተውኛልና ያ ማለት ነው እኔ ቤት አይመጣም የምንለው ነገር አይደለም ተገደን ወይም ደግሞ ከአቅማችን በላይ ሆኖ እኔ ጋር ጥቃቱ ሊደርስ እንደሚችል ማሰብ ያስፈልጋል እንዴው አሁን ቀድም ያለው እነዛ ህፃናት አቅም ስለሌላቸው አሁን ወጣቶች እነዚህ ግብረሰዶማውያን ህፃናት ላይ ለምን ይተገብራሉ ስንል በነሱ ድሜ ክልል ያለው አይሆንም ብሎ ስለሚቃወማቸውና ስለሚከሳቸው ነው ህፃናት ግን ህፃን ስለሆኑ ስለሚፈሩ እገልሃለሁ ይሄን ብትናገር ምናን ብሎ አስፈራርተው ስለሆነ ዝቅ ብሎ ነው ታች ያሉትን ህፃናት ላይ የሚፈጽሙት በሀብታቸው ደግሞ ሀብት የሌለን ሰዎች ደግሞ ተጽዕኖ ውስጥ ይጥሉንና በድህነታችን ደግሞ ይወድቀዋል ጎዳና የተዳዳሪዎቹ አንድ ዶርም ላይ 3 4 5 ያሉት በድህነታቸው ነው የገባው ይሄ በሽታ ማለት ይሄ ጉዳይ ስለዚህ በጣም ባለሀብቶች ሁሉ እዚህ ጉዳይ ላይ የተሰማሩ እንደሆነ መዘንጋት የለብንም ስለዚህ መስራት መቻል አለብን አዎ እውነት ነው ምንም ማጠያያቂ አይደለም በቃ ይሄ ልክ የኢትዮጵያን ድህነት ለመታደግ ከድህነት ለመውጣት እንደምንሰራው ሁሉ በቤተክርስቲያን አስተምሮ ሰው ከኃጢአቱን ንስሐ ገብቶ
ወደ ስጋው ደሙ ቀርቦ ለመንግስተ ሰማያት እንዲቀርብ እንደምናዘጋጀው ሁሉ ይሄም ጉዳይ ከዛ የበለጠ ጉዳይና ከዚህ ኃጢአት ወጣቱ እንትን ከዚህ እዚህ ውስጥ የገቡ ሰዎች ከዚህ እንዲወጡ እነሱን ማውጣት ሁለት ጥቅም ያለው፣ አንደኛ የነሱን ህይወት እንታደጋለን፣ ሁለተኛ እንዳይስፋፋ እናረጋለን። ምክንያቱም ይሄን ሰው ከተው ነው እሱ በአንድ ጊዜ በአመት በሁለት አመት ውስጥ ብዙ ነገር ነው የሚያሰራጨው። እሱም ይተገብራል፣ እሱ የተገበረው ሰው ደግሞ አሁንም ይፈጽማል። እስኪ ለምን ደሞክረው ያለ ይቀጥላል። ስለዚህ እንዳይስፋፋም ነው የምናደርገው፣ የእሱንም ህይወት እንታደጋለን። ይሄንን ሰው ወደዚህ አምጥተን ስናስተምር ማለት ነው። በጣም ጠንካራ ስራ ነው የሚያስፈልገው። እንዲያው በሌላ ጊዜ በሰፊው ልንነጋገር እንችላለን እንጂ ጉዳዩ እንዲህ አንዴ ሁለቴ በሚዲያ አንዴ ሁለቴ ተናግረምና የምትተወው ነገር አይደለም። በጣም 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 አደገኛ፣ የቤተ ክርስቲያናችንን ቅድስና የሚጎዳ የኦርቶዶክሳውያንን ቅድስና የሚጎዳ የትዳርን ቅድስና የሚጎዳ ጉዳይ ነው። በቅርቡ እኔ አንድ መድረክ ላይ እንደውም እነ መምህር ደረጀ ሲያነሱት የሰማሁት ከአሜሪካ የመጡ ወላጆች ልጃቸው ወንድ ነው ግን እኔ ጾታዬ ሴት ነው ብሎ ሽምግልና ሁሉ ሰዎች እንዲመክሩት እንዲያሳምኑት ወንድ መሆኑን እንዲያሳምኑት ሁሉ ብዙ ቦታ ሲሄዱ እንደነበረ መድረክ ላይ ሲነገር ሰምቼ ነበረ እና እጅግ በጣም የሚገርም በዚህ ደረጃ ሴት የሆነች ህፃን እኔ እዛው ያው ትምህርት ቤት ሌሎች ጋር ስለምትውል ሴት የሆነች ህፃን እኔ ወንድ ነኝ ምትል ከሆነ ወንድ የሆነ ልጅ እኔ ሴት ነኝ ብሎ ወላጆቹን ጾታውን የሚክድ ከሆነ በዚህ ደረጃ ትውልዱ የሚበላሽ ከሆነ እጅግ በጣም አስቸጋሪ ነገር ስለሆነ ሰፊ ስራ ያስፈልገዋል የሚለውን ነገር ነው እንግዲህ በሰፊው ያነሳ ነው። መምህር ሀብታሙ ይታየው ለነበረን ቆይታ እጅግ አድርጌ አመሰግናለሁ። እኔም አመሰግናለሁ። እግዚአብሔር ይስጥልኝ። ተመልካቾች የዛሬው ወቅታዊ መርሃ ግብራችን ይህንን ይመስል ነበረ። ያው በያለንበት አካባቢያችንን ዙሪያችንን እንይ፣ በትኩረት ነገሮችን አስተውለን ለመመልከት እንሞክር፣ እንስራ። ሁላችንም የሁሉንም የእያንዳንዱን ርብርብ የሚፈልግ ጉዳይ ነው። በሰፊው በዚህ ጉዳይ እየተወያየን ቆይታ አደረግን። እናንተም እያላችሁበት ሆናችሁ መርሃ ግብራችንን ስለተከታተላችሁ እናመሰግናለን። መልካም ሳምንት ይሁን። ሰላም.